ሰላም ሰላም ቤተሰብ እንደምን አላችሁ? እኔ በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ ሆናችሁ ሰዎች ቻናላችንን ሰብስክራይብ በማድረግ እንዲሁም ደግሞ ይህንን ቪዲዮ ሁላችሁም ላይክ በማድረግ ጀምሩ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ ያደርጋሉ ብለን ያሰብናቸውን ምርጥ ምርጥ ቪዲዮዎች እንዲሁም ደግሞ የሳምንቱን አነጋጋሪ ቪዲዮዎች ይዘን መጥተናል። አብራችሁን ቆዩ። እግዚአብሔር የስራሽን ይስጥሽ። እኔ ህጻናት ማሳደጊያ ጣቢያ አይደለሁም። ህጻናት አሳደግኩኝ። እንግዲህ አብዛኞቻችሁ ይህን ቪዲዮ አይታችሁታል ብዬ አስባለሁ። ምስሉ እንደምታዩት ወርቁ አይተነው ነው ብላችሁ ነበረ። እኔም እንደዛ እያልኩ ነበረ። ግን ከሆነ ቀን በኋላ ይህ ሰውዬ አይ እንደሆነ ሪል ወርቁ አይተነው እንዳልሆነ ነው እየተነገረ ያለው። ብዙዎቻችሁ እንግዲህ ባለፈው ተናግሬ ነበረ ከባለፈው ቪዲዮ ላይ ኤአይ አሁን ላይ በጣም ረዥም ርቀት እየሄደ ነው እና ሁላችሁም ቤት አንኳኩቶ ሊመጣ ይችላል። አሳማኝ መረጃ የሆኑ ቪዲዮዎችን አይታችሁ ወዲያውኑ መጀመሪያ ኤአይ የሚባለው ነገር ውስጣችሁ ላይ እንዲመጣ አድርጉ እያልኩ ነበረ። ይህ ቪዲዮውን ኤአይ ነው ቢባል ማንም ሰው አያምንም። አብዛኛው የኢትዮጵያ ሶሻል ሚዲያ ተጽዕኖ ፈጣሪ የሚባሉ ሰዎች እንዳወጡት መረጃ ከሆነ ይህ ቪዲዮ ኤአይ ነው። ከዚህ በፊትም ስለ ኤአይ ነግሬያችሁ ነበረ እና ብዙ ሰዎች በኤአይ በጣም እየተቸገሩ እንደሆነ ከሰሞኑ መረጃ እየወጣ ይገኛል። ከዚህ መካከልም ባለፈው እንደነገርኳችሁ አርቲስት መሰረት መብራቴ አንዷ ነች። አሁን ደግሞ በባለሀብቱ ወርቁ አይተነው እንግዲህ የኤአይን ፓወር ማየት ይችለናል ማለት ነው። እና ሪል ቪዲዮ ነው የሚመስለው። ሁላችሁም እንደዚህ አይነት ቪዲዮዎችን መጠንቀቅ አለባችሁ። በራሳችሁ ሊደርስ ይችላል፣ ሁሉንም ቤት ሊያንኳኳ ይችላል። ኤአይ እንደዚህ ሰው ጋር በተዳረሰ ቁጥር ሰው እንግዲህ ቪዲዮውን እንደ አንድ መረጃ አድርጎ እንደዚህ አይነት ቪዲዮዎችን ኤዲት በማድረግ በትዳራችሁ ሊሆን ይችላል፣ በተለያዩ በጓደኝነት ሊሆን ይችላል፣ ብቻ ብዙ ብዙ ነገር ኤአይ ሊሰራበት ይችላል። ስለ ኤአይ ትንሽ እውቀቱ ይኖራችሁ ብዬ አስባለሁኝ። ወደውን ወደ ውሳኔ አትሂዱ። እንደዚህ አይነት መጥፎ ነገሮች ካያችሁ ወይም ደግሞ ስለሆነ ሰው ቪዲዮ ማስረጃ ይሆናል ብላችሁት የሆነ ሰው ነገር ቢያቀርብላችሁ እውነት ነው ማለት አይደለም። ስለ ኤአይ የሆነ ትንሽ ነገር ብታይ ጥሩ ነው። ግን ብቻ ኤአይ ከባድ ነው፣ ይከብዳል። እስኪ ሌሎች የሶሻል ሚዲያ ተጽዕኖ ፈጣሪ ሰዎች ደግሞ ምን እንዳሉ ተመልከቱ። በዚህ ጉዳይ ወርቁ አይተነው ቆንጆ ሴት ጋር ታየ ምናምን፣ ሚስት እኮ የለውም እሱ ወንደላጤ እኮ ነው፣ አላገባም እኮ። የፈለገውን ሴት ቢፈልግ ሊሰቅላት ይችላል፣ ሊያስጎነብሳት ይችላል፣ በካራት ሊመታት ይችላል፣ በጥፊ ሊያለብሳት ይችላል። ብር አለው። እኔም ብር ቢኖረኝ እንደ ኳስ ነው የማነጥርህ፣ አላልክሃለሁ። በፕራይቬት ጄት እየሩቅ ጠበጥብሃለሁ በጥፊ። ሂድ ብዬ አዝዛል፣ አምጣ ይሄንላል፣ እደረድርሻለሁ። እኔ ሚስት ባይኖረኝ እና ቢሊዮነር እንደሱ ብሆን እደረድርሃለሁ። መደዳውን 100,000 ሴት ደብድሬ ነው ማሳይላለ። ሀብታም ነኛ፣ እንጠባረርብሃለሁ። ቢሊዮነር ነኛ እና እያል 100,000 ዳር አልሰጠዋለሁ። በቲቪ ቴሌቪዥን ከፍቼ እንደ አሜሪካኖች ና በሎ ምን ትፈልጋለህ? ምን ነው አላማ? ትነግዳለህ? ትማራለህ? ነው ትፈልገው? ሞጣ ቀዳሚው እንግዲህ ሰው ገንዘብ ካለው እንደፈለገ መሆን ይችላል፣ መብቱ ነው እያለ ያለው ስለ ኤአይ ምንም አላወራም። በሌላ በኩል ደግሞ ከሰሞኑ መነጋገሪያ ከሆኑ ቪዲዮዎች ውስጥ አንዱ የሮሚን ልጅ ሄኖክ የሚባለው ቲክቶከር ትንኮሳ አድርሶባታል እየተባለ ነበረ። ሮሚ ነች እንደዚ ያለችው። እስኪ እሱን ቪዲዮ አይተን እንመለስ። እውነቱን ንገሪኝ ብዬ ሳፋጥጣት ሊደፍረኝ ነበር አለች። የኔ ልጅ እንዴት አድርጌ ዋጋ ከፍዬ እንዳሳደግኳት፣ የኔ ልጅ በእኔ እጅ በልተ፣ የኔ ልጅ መከራ ይቺ ያሳደግኳት ለብቻዬ፣ የኔ ልጅ አልፋታ አልፋታ፣ አገሩን ግላንድ ነው አልፋታ። ከዚህ ግሩፖች ያሉ ጠቅላላ ለንደን ላይ ተጠንቀቁ። ቲክቶከሯ ሮሚ ልጄን ትንኮሳ አድርሰብኛል ያለችው ሄኖክ እስካሁን ምን የሚሰጠው ምላሽ የለም። ነገር ግን አንዳንድ ቲክቶከሮች እንደዚህ አይነት መልስ መልሰዋል። አንድ ይሄን ሀሳብ እስኪ አይተን እንመለስ። ምንም ቢያወራ የሚሰማው የለም። ከእንግዲህ በኋላ የመድፈር ሙከራ አድርጓል። ኢትዮጵያ ደግሞ ስንት ልጆች እንደደፈረ እንግዲህ የሰው መገመት አያቅትም። አሁን ግን የሚጠቅመው ልጁ በሽምግልና ከሮሚ ጋር መፍታት ነው ያለበት። ልጁ እግዚአብሔርን እዚህ ጋር የምናወራ ሰዎች ሁሉ አንጠቅመውም። ልጁ ነገ ከርቸሌ ከገባ አና ማናችንም ዞር ጆን ዳንኤልን እንደዚህ ስንለው ዛሬ እሱ ጨለማ ቤት ነው ያለው።
ስለዚህ በጣም ህጉ ከባድ ስለሆነ በሽምግልና ቢጨርስ ጥሩ ነው። ትላንት ላይቭ ገብቶ ነበር አሉ። ትላንት ላይቭ ገብቶ በቃ አላደረኩ መታ ነበር። አያችሁ መታ ነበር፣ ያ ራሱ ምስክር ነው። በቃ አልነካዋትም፣ እሷን መታቀው ጓደኛዋ ወይም ደግሞ ልትመሰክር ትችላለች። የዛን ሰዓት ቀርቸሌ ነው የሚገባው። ከእንደዚህ ነገር ማለት ነው በሰላም ቢፈቱ ጥሩ ይመስለኛል። እናንተ ምን ትላላችሁ? ሀሳብ አስተያየቱን አይተን ተመልሰናል። እኔ ከቅርብ ጊዜ ወዲህ የኢትዮጵያ ሶሻል ሚዲያ አንድ የሆነ ነገር ተረድቻለሁ። ማንም ሰው ከመሬት ተነስቶ እንደፈለገ ማድረግ እንደሚችል፣ ይሄ ቪዲዮ ከመሬት ተነስቶ ነው ሄኖክ አላደረገም እያልኩ ማለት ሳይሆን፣ አንድ ሰው በቃ ቲክቶክ ላይ የፈለገውን ነገር ማድረግ ይችላል። እውነታው እስኪወጣ ድረስ ከፈለጋችሁ የሰው ስም ማጥፋት ትችላላችሁ። ብቻ ደስ እንዳላችሁ ይህን ቲክቶክ እንዲሁም ሌሎች ሶሻል ሚዲያ ፕላትፎርሞች እንደፈለጋችሁ መጠቀም ትችላላችሁ። አሁን እች ልጅ እያለችው ያለችው ተስማሙ ምናምን ትታሰራለህ ምናምን እያለችው ነው። አንደኛ ልጁ ማድረጉን ሳይረጋገጥ ሊታሰር አይችልም። ማስረጃው ምንድን ነው? እውነታውስ ምንድን ነው? ስለዚህ በሄኖክ መፍረድ አንችልም፣ እሷንም ልንቃወም አንችልም። ሰው ሊሆን የሚችለው እንደዚህ አይነት ጉዳዮች ሶሻል ሚዲያ ላይ በይፋ መውጣት ሳይሆን ያለባቸው ውስጥ ለውስጥ አድርጎም ከሆነ ወደ ፍትህ መሄድ ነው። ሶሻል ሚዲያ ላይ እንደዚህ አደረጋት ሳይሆን መጀመሪያ ህግ ጋር ፕሮሰስ ሄዳ ምናምን ነው እንጂ እንዴት እንደዚህ ልታደርግ ትችላለች? እሱም ደግሞ ዘገየ፣ ግልጽ ያለ ምላሽ መስጠት ነበረበት። በትንሹ ነው በቃ አቃርጎ ትቶት ይሁን አይታወቅም፣ እውነት አድርጎት ይሁንም አይታወቅም። ብቻ ብዙም ትኩረት አልሰጠውም። ከእውነታይም በኋላም ደግሞ ሮሚም ጉዳዩን ተወችም፣ ብቻ ግልጽ ያለ ነገር የለውም። ሰው እንደዚህ አይነት ቪዲዮዎችን ሪያክት እያደረጋችሁ መልሳችሁ ሪፕላይ አንለቀውም ምናምን ሄኖክ ጥፋተኛ ነው ምናምን ትሉ ሰዎች ማስረጃችሁ ምንድን ነው? ከሄኖክ ጋራም ደግሞ እኩል አብራችሁ የቆማችሁ ሰዎች እንደዚህ ያደርግን በፍጹም ትሉ ሰዎች ማስረጃችሁ ምንድን ነው? ሰው ቲክቶክ ያመጣብን ነገር ምንድን ነው? እንደፈለግን በፍሪደም በነፃነት እንድናወራ አድርጎናል ማለት ነው። ወደ ቀጣይ ቪዲዮ እንሄዳለን። የመሀል ጣትሽ ጥፍር የሌለው ለምንድን ነው? በጣም እየተሳቀኩ ነው የገባሁት። ታውቃለህ ቪዲዮ ሰራ ራሱ እንዲህ እየሰራው ሰው እንደዚህ እንደሚል ስለማውቅ አላውቅም። ተቆረጠብኝ። አንተ እንደምታስበው አይደለም። ሄሎ ዲጄ፣ ዋትሳፕ ዋትሳፕ ነው እንጂ ዋትሳፕ ዋትሳፕ። ዲጄ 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 ድሮ ሎ ቤቢ ሻክ ዱዱሩዱ ቤቢ ሻክ ዱዱሩዱ። ታምንበታለህ ቤቢ? ማላምንበት የለም። እኔ አንዴ አምቦሃ እኮ አንተ እንደዛ ስለምታይ ሆስፒታል አምቦሃ ገብቶ ተጨና በቃሬዛ መታ ካየው በኋላ እኔ አበሻ ሴቶች እንዲያረጉ ብዬ አስብ ነበር። ከዛ በኋላ ግን እንዳታስብ እንደዛ ጭራሽ። እስቲ እንዲህ አድርገህ ቀኝሽ ነው ግራሽ? ቀኝ ይሄ ግራይ ይሄ ቀኝ ነው ይሄ ግራይ ከና እንዴት እንመንሽ ታዲያ? ቢያንስ በየ ግራሽ ተሰብሮ ቢሆን ግራኛ አርገለች። ጭራሽ የቀኝሽ ነው የተሰበረው። እንግዲህ ደግሞ እስቲ እንዲህ አድርጊው። አይ የዛ የዛ ቆይሽ። በቃ ወፍራም ነው ደግሞ ብቻውን በቂ ነው። ደንደስ አንተ ኖራም ባለጊ እጅሽ ራሱ እንደዚህ አይወፍርም እንዴ? ጋይስ ልሸነፍ ነው እንዴ? ታፕታፕ አርጉ ጋይስ፣ ጋይስ ታፕታፕ አርጉ። ቤቢ ሻክ ዱዱሩዱ ቤቢ ሻክ ዱዱሩዱ። ይህን ቪዲዮ ካያችሁ በኋላ እርግጠኛ ነኝ የሆነ ነገር ገብቷቸዋል። አልደግመውም፣ ያው ደርቲ ማይንድ። ግን እዚህ ቪዲዮ ላይ የሀሳብ አስተያየት ልሰጥ የምችለው ስለ ነገሩ ሳይሆን እነዚህ ሁለት ልጆች ላይ ብላይ ገብተው እነዚህ በነፃነት ሲያወሩ እንዴት ተስፋ ቢቆርጡ ነው? ማለት ለወደፊት ህይወታቸው እንዴት ነው? ይሄ ቪዲዮ እንግዲህ ቁጭ እንዳለ ነው፣ አይጠፋም፣ ዞሮ ዞሮ ይገኛል። በተለይ ሴቷ ትዳር መያዝ ሀሳብ የላትም። አሁን የቪዲዮ ነገ ከነገ ወዲያ ስታየው ብዙ ሴቶችን እያየን ነው በድፍረት እንደዚህ ወጥተው፣ ሴቶች ብቻም ሳይሆን ወንዶችም ጭምር ይሄ ነገር ሊያሳስባቸው ይገባል። አይደለም ሴቶቹ ማለት ነው። እና ለወደፊት ትዳር መያዝ ምናምን ልጆች መውለድ ምናምን ሀሳብ የላቸውም እንደነዚህ አይነት ሰዎች። ግን እውነቴን ነው የምላችሁ፣ አሁን ዝም ስቄ ምናምን ማለፍ እችል ነበር፣ ግን እንደዚህ አይነት ቪዲዮዎች ላይ ቢያንስ አንዳንድ ቁም ነገሮችን ጣል እናድርግባቸው። ምክንያቱም ይህን ቪዲዮ እያያችሁ ያላችሁ ቲኔጀር ህጻናት ልትኖሩ ትችላላችሁ። እንደዚህ ነገር ጀብድ መስሎ የሚታያችሁ ልጆች ትኖራላችሁ። ነገ ከነገ ወዲያ ቲክቶከር ከሆናችሁ በኋላ ምናምን እንደዚህ የራሳችሁ ሶሻል ሚዲያ ከፍታችሁ ምናምን
በነጻነት ልታወሩ ትችላላችሁ። ምክንያቱም ከነዚህ አይነት ሴቶች የተማራችሁት ነገር ሊኖር ስለሚችል ማለት ነው። ሰው እንደዚህ ነገር አንዴ ካደረጋችሁት በኋላ በጣም ነው የሚቆጫችሁ። ጭራሽ ነጻነት የሚባለው ነገር ራሱ አይሰማችሁ። ብቻ አንዴ እንደዚህ አይነት ነገር አድርጉ። እንደዚህ አይነት ነገር ውስጥ አንዴ ከገባችሁ በቃ መቼም ነው የማትመለሱት። ምክንያቱም ጸባያችሁን አስተካክላችሁ እንኳን ወደ ኖርማል ህይወት መመለስ ብትፈልጉ ጨዋ ጨዋ ለጨዋት ራሱ ብትሉ ነው የምላችሁ። እንደዚህ አይነት ፋይሎች ስላሉ በቃ አትሆኑም። መልሳችሁ ወደ ነበራችሁበት ነው በቃ፣ ወይም ደግሞ በዛው ነው የምትቀሩት። ሰው ነገ ከነገ ወዲያ ደግሞ እድሜያችሁ እየሄደ እየጨመረ ሲሄድ እየበሰላችሁ ትሄዳላችሁ። አሁን ፌመስነቱ ብቻ ነው አእምሯችሁ ላይ ያለው ትዝ የሚላችሁ። በቃ የሆነች ማነጋገሪያ የሆነ ነገር ሰርታችሁ በቃ ፌመስ መሆን፣ ላይቭ ላይ የማይባሉ ነገሮች ማድረግ፣ ሰው ሪከርድ እንዲያደርጋችሁ ላይቭ ላይ ቁጭ ብሎ ደግሞ የሚገርመኝ ሰዎች ቪዲዮዎችን እያንዳንዱን ላይቭ ሪከርድ የሚያደርጉ ልጆች አሉ። በቃ በዚህ የሚተዳደሩ ልጆች አሉ ነው የምላችሁ። በጣም ብዙ ቲክቶኮች አሉ በመቶ ሺህ ፎሎወርስ ያላቸው የሰውን ላይ ሪከርድ አድርገው የሚለቁ በተለይ እንደዚህ አይነት ጽያፍ ቃላት ካለበት በቃ አይፋቷችሁም ነው የምላችሁ። እናም ሴቶች በተለይ ለወደፊት አሁን በዚህ እድሜ ደረጃ ላይ ሳይሆን እድሜያችሁ ከሄደ በኋላ የሆነ መጨመር ስትጀምሩ እየቆጫችሁ ነው የሚሄደው። አሁን ያላችሁበት ሙድ ምንም መስሎ ላይታያችሁ ይችላል፣ ግን ነገ ከነገ ወዲያ እድሜያችሁ እየጨመረ ሲሄድ ጥሩ እንዳላደረጋችሁ ሲገባችሁ በጣም ነው የሚሰማችሁ። እንደዚህ አይነት ቪዲዮ ለመስራት ሀሳቡ ያላችሁ ደፋር የሆናችሁ ሰዎች፣ እንደዚህ ወጣ ወጣ ላለው ብላችሁ የምታስቡ ሰዎች ትምህርት ይሆናችሁ እንዳታደርጉ ላለሁ። ኔክስት ቪዲዮ ምንድን ነው? ምን ሆነ ነው? ምንድን ነው እያልን ነው አሁን። ፕሮብሌም ከመፈጠሩ በፊት በሴማ በሴማ እየሆናችሁ ያላችሁን በሙሉ እዚህ ዘንድ አስቀምጡት። ማን ስለሆንክ ነው ላንተ ያለንን ምንሰጥ? ማን ስለሆንክ ነው? ምንድን ነው? እንስጠው ጎበዝ፣ በለ ቆጠበ ተጠቀም፣ ቆጠበ ተጠቀምሽ፣ ያዝ እንግዲህ ሽባ መጀመሪያ ተናገሩ ወይ እንገናኛለን። የሞኝ ሌባ እንግዲህ እንደዚህ ነው። ምን አለበት ሁሉም ሌቦች እንዳንተ በሆኑ። ፍቅር ይዝም ራሱ የሌለ ነው የደነገጠው። እንዴ አፏ ነው ወይስ ምንድን ነው? ይህ ሁሉ ጎረሰችው። በቃ በፍቅር ይዝም በድሮ ህይወቱ አችን ልጅ አሳማ ነበረች። እንዴ አንዱ ነውር ከሚባሉ ነገሮች ውስጥ ራሱ እንደዚህ ሰው ፊት ላይ በኃይለኛው መብላት ማለት በደንብ ጠቅልሎ መጉረስ፣ ጭራሽ ደግሞ ሶሻል ሚዲያ ላይ ማለት ነው። ዛሬ እንግዲህ ወግ አጥብቅ ምናምን ልትሉኝ ትችላላችሁ፣ እየመከርኳችሁ አይደለም። ግን በቃ ሶሻል ሚዲያ ላይ እንደዚህ የሆነ ሰዓት ላይ ደፋርነን ወጣወጣ እንዳለን ብላችሁ እንደዚህ የምታደርጉ ሰዎች የሆነ ጊዜ ይቆጫችኋል። ምን አለበሉኝ፣ እቺ ልጅም የሆነ ቀን ይቆጫታል። አንዱ ነውር ይሄ ነው፣ በቃ ሰው ፊት ላይ በኃይለኛው ጠቅልሎ መጉረስ፣ ጭራሽ ደግሞ ሚዲያ ፊት ላይ። ምን ነው ጥበብ አሁን? ይሄ ምን ነው እስኪል? አሁን ይሄን እኮ ማንም ሰው ማድረግ ይችላል። ሶሻል ሚዲያ ላይ ማውጣት ያለባችሁ ነገር እስኪላችሁን፣ የሆነ ታለንታችሁን፣ ጥበባችሁን ነው እንዴ? ምን ነው የታለንት ነውር አለማወቅ? ታለንት አለኝ አያስብልም። ሰው ነውርና ታለንትን እየለየን ፍቅር ይዞኛል ፍቅረኛም ይዣለው ፍቅረኛ ማናት ለምትሉኝ ሰዎች ፍቅረኛዬ ማን እንደሆነች ስነግራችሁ፣ መጀመሪያ ቆይ አንድ ጊዜ ልጉረስ። ይሄ ያበደ
ብዙ ሰዎች በፍቅረኛ ከተጎዳ በኋላ የፍቅር ጉዳይ አጥቶልኛል ብዬ ያቆምኩ መስሏቸዋል። ፍቅረኛ አለች። ፍቅረኛ ይማንዶች ታቃላችሁ። ራስዮ ነኝ፣ አላማዬ፣ አምላኬ ፍቅረኞቼ ናቸው። ራሴን ስለማፈቅር ጤናማ ምግብ በላለው፣ ስፖርት ሰራለው፣ መጽሐፍ አነባለው፣ ቢዝነስ ጀምራለው፣ አርሞስት ወርቃለው፣ ዩቲዩብ አለኝ፣ ኮንቴንት ክሬት አረጋለው። ራሴን ሳፈቅር ነው እኔን ቆንጆዬ ሴቶች ሊያፈቁኝ የሚችሉትና ሲንግል ሆነን አናቅም። ሰዎች ሁላችንም የፍቅር ግንኙነት ውስጥ ነን። በ0987 2920 ደውሉና ሰዎች ራሳቸውን የሚያፈቁ ሰዎች የሚመግቡትን ኮምቦችንን ቴስት አርጉ። ማናዟል ጥሩ ሞቲቬሽናል ስፒከር ነው ብዬ አስባለሁ። እኔ እንደዛ ነው የማየው። ነገር ግን እዚህ ቪዲዮ ላይ አንድ ሀሳብ ጣል አድርግበት። እንደ ሌሎቹ ማናዟልን እኔ አልጠላው። የሆነ ፓርት ላይ ይመቸኛል። አንዳንዴ በጣም ነው የሚያነቃኝ። አንዳንዴ ደግሞ እንደዚህ አይነት ነገሮችን ሳይ ሀሳብ አስተያየት መስጠት እወዳለሁኝ። እዚህ ቪዲዮ ላይ ምንድነው የተረዳሁት? እሺ ጂም ሰራ፣ ዩቲዩብ አለ፣ ስኬታማ ነህ፣ ሞቲቬሽናል ስፒከር ነህ ምናምን፣ ካፌ አለ ምናምን፣ ነገር ግን አግባ። ልጅ መውለድ አንዱ ስኬት ነው፣ ሚስት ማግባት አንዱ ስኬት ነው። እድሜ እየሄደ ነው ጀለሲ፣ ራሴን የማፈቅረው ምናምን አትበል። የእሱንን ንግግሮች አብዛኞቻችሁ ተከትላችሁ ልትቀጥሉ ያሰባችሁ ሰዎች ልትኖሩ ትችላላችሁ። በተለይ ሴቶች እንደዚህ አይነት ሞቲቬሽናል ስፒከሮች ሊጠቅማችሁ ላይጠቅማችሁም ይችላሉ። ማሳሰቢያ ለመላው ህዝበ ክርስቲያን በሙሉ ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ ምን አባባል ትዝ አለኝ ማለት ነው። የቄስ ሚስት አወቅሽ አወቅሽ ሲሏት ዳዊት አጠበች የሚባል አባባል አለ። በቃ ያ ነው የመጣልኝ አምሮ ወደው ነው እንዴ አስራት በኩራት አትስጡ ይላል እንዴ? ምን አይነት ሰው ነው? ብዙ ሴቶች ከእሷ የሚበላልጡ ቆንጆች ሊኖሩ ይችላሉ። ለእኔ ግን ምድር ላይ ካሉ ሴቶች በሙሉ ቆንጆ እሷ ነች። ለምን አምኛለሁ። እኛ ከዚህ ኢንተርቪው ላይ ይሄ ንግግሩ የሌለ ነው የተመቸኝ ነው የምላችሁ። ግን አንዳንድ ሰዎች በልጁ ንግግር በተለይ የሆነ ፓርት ላይ የሌለ ሙድ እያያዛችሁበት ነበረ እና ይህን ቪዲዮ የምታዩ ሰዎች ራሱ ያ ቪዲዮ ምን እንደሆነ ታውቃላችሁ። እስኪ ሙድ የተያዘበትን ቪዲዮ እኔ ቲክቶክ ላይ በጣም ጣፋጭ ነች። የምሬን እኮ ነው ምነግሆነ በቃ ጣፍጦ ነው የሰጠኝ። በጣም ነው መወዳት፣ በጣም ነው ማፈቅራት። በቃ ሌላ ዓለም አይታየኝም ከሷ ውጪ። በጣም ጣፋጭ ነች። የምሬን እኮ ነው ምነግሆነ በቃ ጣፍጦ ነው የሰጠኝ። በጣም ነው መወዳት፣ በጣም ነው ማፈቅራት። እሺ ቪዲዮዎችን እንዳያችኋቸው ነው። ግን ምንድነው እኔ በሰው ላይ ሙድ ማኔጅ ጥሩ ነው እንዴ? ኔቸር እኮ ነው በቃ። እሺ ምን ያድርግ፣ ከሰው ልጅ መውሰድ ያለባችሁ ሀሳቡን ብቻ ነው እንዴ? ግን እንደዛም ሆኖ አብዛኞቻችሁን ይበልጠናል፣ ከኔም ጭምር ሁላችንም ይበልጠናል። ያው እኔ ልጅ ብዙ ተከታይ ነው ያለው ምናምን፣ አንዳንዴ ሀሳቡ የሚናገራቸው ነገሮች ጥሩ ናቸው። በተፈጥሮ የምትቀልዱ ሰዎች ግን ነፍሳችሁ አይማርም። እኔ ሌላ ምንም አልልም፣ በተለይ ወልዳችሁ ሳትጨርሱ የምትናገሩ ሰዎች አይ ባክሽ አንቺን ፈልጎ የመጣ ሰው የለም። ይሄ በረደኝ ምናምን ስትይ በሚል ተልካሻ ምክንያት የወሰድሻቸው ሹራቦች እባክሽ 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 አፍጥኝ። አንተስ ምን ቢል ነው መጣ ነው የመጣከው? እኔ ንገራት ሹራብ አስመላሽ ኮሚቴ ነው። ምንሽ ማለት ነው? ሹራባችን ሹራባሽ አንቺ ነው ማየ አንቺ ቸግሮች መስሎኝ ብርድስ ደብድቦሽ ስሚ እንጂ ውርጭ ውርጭ ግራ ጋብቶሽ መስሎኝ ወሰድሽ። እንዴትስ ጃኬቴ ነው? ያንተን ጃኬት ሁላ እኔ ሁላ አያረም ያደረስክልኝ የራስን ጨርሼ ነው። አንተ ነው ለብርዳስ መጣው። ወሬ ወሬ ነው የሚሄደው። እናቴ አባትሽ ሆስፒታል ታሞ ተኝቶ ብርድ እንዲህ አንቀጥቅጦ ሊገለው ሲል ወሰድሽው ጋር ስንዴ የሚበር ሊገለው ሲል ጋቢ ጋቢ ያልሰጠዋት ነገር የለም። በዚህ ግባን ቤትሽን የዚህ ቪዲዮ የሌለ ድክም ነው የሚያደርገኝ። በቃ በጣም የሚመቸኝ ነው የምላችሁ። በዚህ አጋጣሚ እንግዲህ ከፍቅረኛችሁ ጃኬት ሹራብ የተቀበላችሁ ሰዎች በስርዓት አጥባችሁ አስቀምጡት፣ ልትመልሱት ትችላላችሁ። ውድ ቤተሰቦቻችን ዛሬ ቪዲዮችን ይህን ይመስል ነበር። በቪዲዮችን ዘና ፈታ እንዳላችሁ እንዲሁም ደግሞ አንዳንድ ቁም ነገሮች እንዳገኛችሁ አልጠራጠርም። ቻናሉን ሰብስክራይብ ያላደረጋችሁ ሰዎች ቻናሉን ሰብስክራይብ አድርጉ፣ እንዲሁም ቪዲዮን ላይክ አድርጉ ሌላ ሰው እንዲደርስ፣ እንዲሁም ደግሞ ለጓደኛችሁ ሼር ብታደርጉ ደስታዬ ነው። ይልለ ምንድነው እኔ ያሰብኩትኝ በየቀኑ ከዚህ በኋላ ለቅ እያሰብኩኝ ነው። እና በየቀኑ ስመጣ እሰለቻለሁ ወይስ አልሰለችም?
እስኪን ኮሜንት አድርጉልኝ። ጊዜ አለኝ ችግር የለውም ቪዲዮ ለመስራት ምንም ጣጣ የለውም። በየቀኑ መስራት እችላለሁ፣ ግን ሰው ሊሰለቸው ይችላል የሚለው ነገር ነው ግራ ይገባኝ። ኮሜንት አድርጉልኝ እስኪ እሰለቻለሁ ወይስ አልሰለችም። ለዛሬ ዛ በቃ ይመቻችሁ። ቻው።